ተመልካቾቻችን እንደምን ከረማችኋል? በጳጉሜን በፋና ዝግጅታችን በዛሬው ዕለት የፌደራል ቤቶች ኮርፖሬሽን ባለፉት የሪፎርም የለውጥ አመታት ምን ስራዎችን እየሰራ ነው የሚለውን እየተመለከተን ነው የምንገኘው። አሁን ደግሞ በተከታይነት ወደናንተ ማድረሰው ጉዳይ ላይ ለም ቆይታ እናደርግበት ጉዳይ በተለይም በዚህ በኮንስትራክሽን ዘርፍ ላይ ምን ስራዎችን እየሰራ ነው ወደፊትስ ምን ሊሰራ አስቧል የሚለውን ነው የምናነሳው። በዚህ ጉዳይ ላይ ማብራሪያ ላይም ቆይታ እንዲያደርጉ የጋበዝኳቸው እንግዳ አለ። በኮርፖሬሽኑ የኮንስትራክሽን ግብዓት አቅርቦት ዘርፍ ምክትል ዋና ስራ አስፈጻሚ የሆኑት አቶ ፋንታውን ሀጎስ ናቸው። ከሳቸው ጋር ቆይታ አረጋለሁ። ቀደም ሲል እንዳልኳችሁ ከግንባታው ጋር በተያያዘ ምን እየሰራ ነው፣ ምን ለመስራት አስቧል፣ የወደፊት እቅዱ ምንድን ነው የሚለውን ነው በስፋት የምናነሳው። ከሳቸው ጋር ቆይታ ማድረግ ነው የሚሆነው። አብራችሁ እንድትሆኑ ከወዲሁ አስቀድሜ በአክብሮት ጋብዛለሁ። ለቃለ መጠይቁ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ። እኔ በጣም አመሰግናለሁ። በጣም ጥሩ። እስቲ ነው ቀዳሚ አድርጌ ለማንሳት ያሰብኩት ጉዳይ በ2015 ዓ.ም የግንባታ ግብዓት እቃዎች አቅርቦትና አፈጻጸማችሁ ነው ሽያጫችሁ ምን ይመስላል የሚለውን እሱን በማንሳት እንጀምር። እሺ፣ እንግዲህ የቅድም እንዳነሳው የኮንስትራክሽን ግብዓት አቅርቦት ዘርፍ በስሩ 3 የስራ ክፍሎችን አደራጅቶ ነው እየተንቀሳቀሰ ያለው። ሶ የመጀመሪያው የስራ ክፍል ዩኒት የገበያና ሽያጭ ስራ ክፍል የምንለው ነው። በዚህ ስራ ክፍል ከሚሰሩ ስራዎች አንዱ ለኮርፖሬሽኑ ለሚያካሄዳቸው የቤት ልማት ፕሮጀክቶች እንደዚሁም ኮርፖሬሽኑ በውስጥ አቅም ለሚሰራቸው ጥገናዎች፣ የሪኖቬሽን ስራዎች የሚያስፈልጉ የኮንስትራክሽን ግብዓቶችን በማምረት ወይንም ከአምራቾችና ከታዋቂ አቅራቢዎች ውል በመፈጸም ለዚህ ስራ የአቅርቦት ስራ ይሰራል ማለት ነው። ሶ ይህን ታሳቢ ባደረገ መልኩ በ2015 በተለይ ኮንስትራክሽኑ እያካሄዳቸው ለሚገኙት ኮርፖሬሽኑ እያካሄዳቸው ለሚገኙት የቤት ልማት ፕሮጀክቶች ኦልሞስት ለሁሉም የስራ ተቋራጮች ማለት ይቻላል በበጀት ዓመቱ ወደ 164 ሚሊዮን የሚገመት የሲሚንቶ አቅርቦት ፈጽመናል። አርማታ ብረትን በተመለከተ ደግሞ ወደ 32 ሚሊዮን ብር የሚያወጣ የአርማታ ብረት አቅርበናል። ይሄ ለኮንትራክተሮቻችን ለስራ ተቋራጮቻችን ያቀረብነው ነው። አጠቃላይ ሲደመር ወደ 196 ሚሊዮን ይሆናል ማለት ነው። ሁለተኛ አቅርቦት ስራ የምንሰራው ከቤት ልማት ፕሮጀክቶቻችን ውጭ ደግሞ እንደምታውቀው ኮርፖሬሽናችን በተለያዩ ቅርንጫፎች የተደራጀ ነው። አብዛኛው ኮርፖሬሽኑ የሚያስተዳድራቸው ነባር ህንፃዎች እና አዳዲስ ህንፃዎች አስተዳድሩ የሚሰራው ጥገናውም የመሳሰሉትም ስራ የሚሰራው በቅርንጫፎቻችን በኩል ነው። እንደዚሁም ደግሞ አሁን ወደ አዲስ የገባንበት የስራ ዘርፍ አለ። ለፌዴራል ተቋማት የሪኖቬሽን የጥገና ስራዎችን እንሰራለን እና እነኚህም አጌን ሲሚንቶና አርማታ ብረት ይፈልጋሉ። ለእነኚህም አሁን ለምልህ ለኮርፖሬሽኑ ለሚሰራቸው የጥገና ስራዎች እንደዚሁም በማዕከል ጥገና ለሚሰሩ የሪኖቬሽንና ጥገና ስራዎች እንደዚሁ ወደ 10 ሚሊዮን የሚገመት ሲሚንቶ እንደዚሁም ወደ 6 ሚሊዮን የሚገመት የአርማታ ብረት ማቅረብ ይችላል ማለት ነው። ስለዚህ በአጠቃላይ በበጀት ዓመቱ ወደ 212 ሚሊዮን የሚገመት የሲሚንቶና የአርማታ ብረት የአቅርቦትና ሽያጭ ስራ የፈጸምንበት ዓመት ነው ብለን መውሰድ እንችላለን። ይህም በማድረጋችንም በተለይ የቤት ልማት ፕሮጀክቶቻችን በውስጥ አቅም የምንሰራቸው የጥገናና ሪኖቬሽን ስራዎች በሲሚንቶም ሆነ በአርማታ ብረት ችግር ሳይደናቀፉ በታለመላቸው ጊዜ ጥራት እንዲሰሩና ስኬታማ ስራ እና ጥሩ ውጤት ለማምጣት ትልቅ እድል ከፍቷል ብዬ ነው የማምነው እና በበጀት ዓመቱ በአጠቃላይ በአቅርቦትና በሽያጭ ስራ ላይ የፈጸምነው ወደ 212 ሚሊዮን የሚገመት አፈጻጸም ነው ያለን ማለት ነው። በጣም ጥሩ። ከዚህ ከግንባታ ግብዓት አቅርቦትና ሽያጭ ከሚገኘው ገቢ ባለፈ ከተቋሙ ውጭ ሆኖ የተሽከርካሪዎች ጥገናም ትሰራላችሁ ካልተሳሳትኩኝ። ምናልባት በዚህኛው ዘርፍስ በበጀት ዓመቱ ምን ያህል ሰርታችሁ የተገኘው ገቢ ምን ይመስላል? እሱን ያንሱልኝ እስቲ። ይህን በተመለከተ እንግዲህ በዘርፉ ስር ቅድም ባነሳሁት አግባብ ከተዋቀሩት የስራ ክፍሎች ሁለተኛው የማሽንና ተሽከርካሪ ጥገና ስራ ክፍል ነው። ይሄ ስራ ክፍል በዋናነት የሚያደርገው የኮርፖሬሽኑን ተሽከርካሪዎች፣ ማሽኖች እና ኤሌክትሮኮ ሜካኒካል እቃዎች ተገቢውን ሰርቪስና ጥገና እንዲያደርጉ በማድረግ በተገቢ ሁኔታ ኦፕሬሽናሊ ስራ እንዲሰሩ ማድረግ ላይ ነው ትኩረት አድርጎ የሚሰራው። በዚህ አግባብ ኮርፖሬሽኑ ብዙ ህንፃዎችን ያስተዳድራል። እነኚህ ህንፃዎች ሊፍቶች አሏቸው፣ ፓምፖች አሏቸው፣ ጀኔሬተሮች አሏቸው። ሶ ይህንን የሚሰራ የሚከታተል
ወቅታዊ ክትትልና ጥገና የሚሰጥ የኤሌክትሮኮ ሜካኒካል ቲም አለን ማለት ነው። ይሄ ኤሌክትሮኮ ሜካኒካል ቲም በዋናነት እነኚህ ሊፍቶች፣ ፓምፖች እና ጀነሬተሮችና የመሳሰሉት ነገሮች በህንፃዎቻችን ተገቢውን ጥገና እንዲያገኙ በማድረግ ያለ ችግር ህንፃዎቻችን ላይ ያሉ ኤቭሪ ማሽነሪዎች በሙሉ ኦፕሬሽናል እንዲሆን በማድረግ ትልቅ ገዛ አድርጓል። ሁለተኛ የምንሰራው እንግዲህ ኮርፖሬሽኑ ከ150 በላይ ተሽከርካሪዎች፣ ማሽኖች አሉት። ሶ ይሄንን ጥገና የሚሰጥ ሰርቪስ የሚሰጥ እንደዚሁ የጋራዥ አገልግሎት ሰፊ የጋራዥ አገልግሎት እየሰጠን እንገኛለን ማለት ነው። እና ይሄን ስራ በሁለት ነገር ነው የምንሰራው። አንደኛው የኮርፖሬሽኑ ማሽኖችና ተሽከርካሪዎች የተሳለጠ የሰርቪስና ጥገና አገልግሎት እንሰጣለን። ለምሳሌ በ2015 በጀት ዓመት ወደ 374 ተሽከርካሪዎች በምልልስ ሰርቪስ መስጠት የቻልንበት ዓመት ነው። ወደ 332 ለሚሆኑ ደግሞ የኮርፖሬሽኑ ተሽከርካሪዎች እንደዚሁ በተለያየ ደረጃ ቀላል፣ መካከለኛና ከበድ ያለ ጥገና መስጠት ይችለናል ማለት ነው። ከዚህ ጎን ለጎን ደግሞ ምን እናደርጋለን? ካለፉት ከ2013 ሰኔ ወር ጀምሮ የተቋማችንን የጥገና አገልግሎት በደንብ መስራታችንን ስናረጋግጥ ጋራዥ አካባቢም ሰፊ የሪፎርምና የሪኖቬሽንና የአደረጃጀት ስራውን ከሰራን በኋላ የውስጥ አቅማችንን ሰክሰስፉሊ አኮምፕሊሽ ማድረግ ችለናል ብለን ስላመንን፣ ለምን እየተቸገሩ ያሉ የፌዴራል ተቋማትም እንዳሉ ስለተረዳን ይህን አገልግሎት ለምን ለተቸገሩ የፌዴራል ተቋማት ያው የመንግስትም ተቋም ስለሆነ ከብዙ የመንግስት ተቋሞች ጋርም በቅንጅት አብሮ የሚሰራቸው ብዙ የስራ ጉዳዮች ስላሉ ይህንን ችግር እየሰማን ስለመጣን ለምን ይሄ ለተመረጡ ፌዴራል ተቋማት ይህን አገልግሎት ሰጥተን እነሱንም ማገዝ ብንችል ለእኛም ደግሞ አንደኛ ከመንግስት ለመንግስት ተቋማት ከመሆኑ አንጻር ኃላፊነት አለብን። ችግሮቻቸውን የመቅረፍና የማገዝ ኃላፊነት አለብን። ከዛ በተጓዳይ ደግሞ መጠነኛ የሆነ የሰርቪስ አገልግሎት ከዚህ ከጥገናና ከሰርቪስ ጋር በምንሰጠው ገቢ ማግኘት እንችላለን ብለን አስበን በሰኔ ወር 2013 ይህን ስራ ለውጭ ክፍት አድርገን መስራት ጀምረናል እና አሁን ላይ ወደ 4 ለሚሆኑ የፌዴራል ተቋማት ይህን አገልግሎት እንሰጣለን። በአጠቃላይ የምንሰጠው የጥገና አገልግሎት አይነቶች የሰርቪስ ጥገና እንሰጣለን፣ የኤሌክትሪኮ ሜካኒካል ጥገና እንሰጣለን፣ የግሪስና እጥበት፣ የቀለም ቅብ ስራ፣ የብየዳ ስራ የመሳሰሉትን ፉል ፓኬጅ የሆኑ የጥገና አገልግሎቶች እንሰጣቸዋለን ማለት ነው እና በዚህ አግባብ ለእነኛ 4 ተቋማት በበጀት ዓመቱ በ2015 ወደ 285 ለሚሆኑ ተሽከርካሪዎቻቸው ጥገና መስጠት ችለናል። እንግዲህ ከዚህ አገልግሎት አራውንድ ወደ 9 ሚሊዮን ገቢ ማግኘት ችለናል ማለት ነው። ስለዚህ በቀጣይም ይሄን የጀመርነውን የጋራጅ ላይ የጀመርነውን የሪኖቬሽን ስራ በ2016 በማጠናቀቅ ለተጨማሪ የፌዴራል ተቋማት ይሄን አገልግሎት ለመስጠት ዝግጅታችንን እያጠናቀቅን ነው የምንገኘው። በዚህ አገልግሎታችን ብዙ ተቋማት ደስተኛ እንደሆኑ እየተረዳን ነው። ምክንያቱም የጋራጅ አገልግሎት እንደምታውቁት ኦሪጂናል እቃን ከመግጠም ጀምሮ ጥራት ያለ የጥገና አገልግሎት በመስጠት ረገድ ክፍተት እንዳለ ገበያውም የእኛም ደንበኞች አሁን እየነገሩን ነው። ስለዚህ ይሄን አስፍተን ይሄ ችግር ላለባቸው ሌሎች የመንግስት ተቋማትም ይሄን አገልግሎት ለመስጠት ኦልሞስት ዝግጅታችን አጠናቀን ሞር በሰፋና አሁን ከሰራነውም በተሻለ አገልግሎት የምንሰጥበትና ተጨማሪ ገቢ የምናገኝበትንም ዝግጅቶች አጠናቀን በ2016 የተሻለ ስራ እንደምንሰራ እናምናለን። ከዚህ ከጥገና ስራው ባለፈ የመኪና ጥገናው የማደሱ ነገር ላይ እንዳለ ሆኖ ማለት ነው የመንገድ ጥገና ግንባታ ላይም ትሳተፋላችሁ አይደለ? ትሰራላችሁ። ከዚህ ጋር በተያያዘ የእንጨትና የብረት ለእነዚሁ ግብዓት የሚሆን ነገር የማምረት አቅማችሁ፣ ይዞ መገኘት አቅማችሁ ምን ደረጃ ላይ ይገኛል? በጣም ጥሩ ጥያቄ ነው ያነሳኸው። እንግዲህ ይሄ ኮርፖሬሽን አንዱ ጥሩ ነገሩ ሰራው ብዬ ባምነው አደረጃጀቱ ላይ ቅድም እንዳልኩ የራሱ ጋራዥ አለው፣ አቅርቦትን የሚሰራ የስራ ክፍል አለው። ሌላውና ወሳኙ ነገር ደግሞ ያው ብዙ ቤቶችን ነው የሚያስተዳድረው የኮርፖሬሽን። እንደምታስታውሰው ወደ 18,000 በላይ የሆኑ የንግድና የመኖሪያ ቤቶች አሉት በእጁ። አዳዲስ ደግሞ የቤት ልማት ፕሮጀክቶችን እያከናወነ ደግሞ ተጨማሪ ቤቶች ወደ እጁ እያስገባ ነው ያለው እና እነኚህ ስራዎች የእንጨትና የብረታ ብረት ብዙ ምርቶችን ይፈልጋሉ። ስለዚህ በዋናነት አንዱ ጥሩ ነገሩ የኮርፖሬሽኑ አደረጃጀት የራሱ የሆነ የእንጨትና የብረታ ብረት ወርክሾፕ አለው። በዚህ ወርክሾፕ ብዙ አይነት የእንጨትና የብረታ ብረት ምርቶች እናመርታለን።
የብረትን ብንወስድ ለምሳሌ የውስጥና የውጭ በር ምንላቸው መስኮቶች የጥበቃ ማማ እና የመሳሰሉትን እናመርታለን። ወደ እንጨት ምርት ደግሞ ስንመጣ የተለያዩ አይነት በሮች ለአፓርትመንት የሚሆኑ ለመኖሪያ ቤት የሚሆኑ የውስጥ የውጭ በሮችን እናመርታለን። ኪችን ካቢኔት ይመረታል፣ ቁም ሳጥን ይመረታል፣ ሞራሌ ብዙ አይነት የእንጨት ምርቶች ይመረታል ማለት ነው። ስለዚህ እነኚህን ምርቶች እንግዲህ ለምናስተዳድራቸው እነኚህ ለምልህ ወደ 18000 ለሚደርሱ ቤቶች ወደ ውጭ ብንወጣ በጣም ኮስቲ ነው፣ ውድም ነው የሚሆነው። ስለዚህ በዚህ ባለን በወርክሾፕ በውስጥ አቅም ግብአቱን ቶሎ በማሟላት ከቅርንጫፎች ፍላጎታቸውን በማሰባሰብ በየአመቱ ምን ይፈልጋሉ የሚለውን አንቲስፔት በማድረግ አጠቃላይ ቅርንጫፎች እንደሚያስተዳድራቸው ቤቶች እንደዚሁም ደግሞ አሁን ለገባንበት የአዳዲስ ጥገናና ሪኖቬሽን ስራ ለሚያስፈልጉ የእንጨትና ብረታ ብረት ምርቶች በውስጥ አቅም ነው የምናመርተው ማለት ነው። እና አሁን ያሉን የወርክሾፕ አደረጃጀት የምንጠቀምባቸው ማሽነሪዎች ሰራተኞቻችን ከኮርፖሬሽኑ አቅምም በላይ አሁን ኮርፖሬሽኑ አሁን ላይ ዴማንድ እያደረገው ከሚፈልገው ምርትም በላይ ማምረት የምንችልበት አቅም ላይ ደርሰናል ማለት ነው። እና ለምሳሌ እንደ አብነት 2015ን ብንወስድ ወደ 67 ሚሊየን የሚያወጡ የተለያዩ አይነት የብረታ ብረትና የእንጨት ውጤቶቹን አምርተን ለቅርንጫፎች ፍላጎትም ለሪኖቬሽን ስራም አሁን አዳዲስም ወደ ስራ ላስገባናቸው ወደ ክራይ ላስገባናቸው ቤቶችም ማቅረብ የቻልንበትና ምናልባት እስካሁን ከመጣንበት አመታት ሰፊ ስራ የሰራንበት አመት ነው። ይሄ የሚያሳየው ምን ያህል ጥሩ መስራት እንደምንችልና ኤግዚስቲንግ አሁን በእጃችን ያሉ ወርክሾፖች ጥሩ ስራ ሊሰሩ እንደሚችሉ ማሳያ ነው። ለምሳሌ ለአብነት ብንወስድ ባለፈው ከጀመርናቸው አዳዲስ የቤት ልማት ፕሮጀክቶች ውስጥ ለመካኒሳ ሳይት ለተገነባው ህንፃ፣ ለቦሌ ሳይት ለተገነባውና ተዘና ለተገነቡት ህንፃዎች ወደ 552 ኪችን ካቢኔቶች በውስጥ አቅም በራሳችን አቅም ሰርተን ነው እነኛ አዳዲስ ህንፃዎች ላይ የተገጠሙት ማለት ነው። እና በቀጣይም አሁን ምን እያሰብን ያለ ነው አዳዲስ ህንፃዎች እየሰራ ነው የተቋም። ስለዚህ ለእነኚህ ህንፃዎች ልክ ኪችን ካቢኔቱን ሰርተን እንዳደረግነው ሁሉ የደረጃ ድጋፍ ይፈልጋሉ እነኚህ ህንፃዎች፣ በር መስኮት ይፈልጋሉ። ስለዚህ የበረንዳ ግሪል ይፈልጋሉ፣ ብዙ የእንጨትና ብረታ ብረት ምርት ውጤቶችን ይፈልጋሉ። ስለዚህ በቀጣይ አሁን ዝግጅታችንን ጨርሰን ወደ ስራ መግባት አለብን ብለን በ2016 ያሰብነው ኢቨን ነባሮቹን ብቻ ሳይሆን አዳዲስ ለሚገነቡ ህንፃዎች የሚያስፈልጉ ሁሉንም አይነት የእንጨትና የብረታ ብረት ምርት ውጤቶችን በውስጥ አቅም አምርተን ራሳችን መቻል አለብን ብለን አስበን ሳምፕል ምርቶችን አምርተን የዝግጅት ስራችንን አጠናቀናል። በ2016ም ዘመናዊ የሆነ የብረታ ብረትና የእንጨት ወርክሾፖች ለመገንባት ኦልሞስት አቅደን በበላይ አመራርም አፕሮቭ ተደርጎ በቀጣይ ደግሞ ዘመናዊ ወርክሾፕም ይኖረናል ማለት ነው። እና ይሄ በተለይ ተጠናቆ ወደ ስራ ሲገባ ደግሞ የማምረት አቅማችንን የመፈጸም አቅማችንን እና ደግሞ በጥራትና በዲዛይን በጣም የተሻሉ ምርቶችን ለማቅረብ ኢቭን ከእኛም ፍላጎት ውጭ ደግሞ ለማርኬቱም ተደራሽ ለማድረግ እድል ይሰጠናል። እና አይ ሆፕ ይህን ስራችንን በ2016 ማጠናቀቅ ከቻልን ሌላ ለኮርፖሬሽኑ አንድ ትልቅ ስኬት ይሆናል ብለን ነው የምናስበው። ይህን አስበንም እኛ ሰፋፊ ስራዎች አቅደን ዝግጅት ምዕራፋችንን ጨርሰን ወደ ስራ የምንገባበት አመት ነው የሚሆነው 2016። በ2015 ግን እንዳልኩ ወደ 67 ሚሊየን የሚሆን የተለያዩ ብረታ ብረትና የእንጨት ምርቶችን በማምረት ስኬታማ ስራ ሰርተናል ብለን እናምናለን። ይህንን ብር ወደ 67 ሚሊየን ብር በላይ የሚያወጣው ወጪ አውጥታችሁ የእንጨትና የብረት ውጤቶችን እናንተ በራሳችሁ ተጠቅማችኋል። ልንገዛ ብንወጣ ብላችሁ አስልታችሁ ምናልባት ታውቃላችሁ ምን ያህል ብር እንደተረፈ? እናውቃለን። ለምሳሌ በ2015 የሰራ ነውና አሁን ወደ ገበያ ተቋቡ እኛ በውስጥ አቅም ባንሰራው እነኝን አሁን ብለን ኪችን ካቢኔቶች፣ በሮች ወደ ውጭ ገበያ አጫርተን ኦር ዋቴቨርስ በተመረጠው የግዢ ሞዳሊቲ ንግዛ ብንል ማዳን የቻልነው ገንዘብ ከ20 ሚሊዮን ያላነሰ ከ20 ሚሊዮን ያላነሰ ወጪ ለኮርፖሬሽኑ ማዳን ችለናል ማለት ነው። እንግዲህ ይሄ አስበው በአንድ አመት ላይ ይሄን ማድረግ ከተቻለ ሰፋ ባለ ደግሞ አሁን ለአዳዲሱን ፕሮጀክቶች ያለውን ፍላጎት ደግሞ ስናስበው ብዙ ነገር ማዳን እንችላለን ማለት ነው። ስለዚህ እኛም ይሄን አስበን ነው ይሄን ግምት ውስጥ በመክተት አሁን ያለንን ኤግዚስቲንግ አሁን ከረንትሊ ያለንን የማምረት አቅም ሞር ብናሳድገው። ምክንያቱም ኮርፖሬሽኑ አሁን አዳዲስ የቤት ልማት ፕሮጀክቶችን ከዚህ በኋላ በየአመቱ ቀጣይነት ባለው መልኩ ነው የሚሰራው። ስለዚህ እነኚህ ህንፃዎች በጣም ብዙ ኪችን ካቢኔት ይፈልጋሉ፣ በዛ ያሉ በሮች ይፈልጋሉ፣ መስኮቶች ይፈልጋሉ።
የበረንዳ ግሪሎች ፈልጋሉ። ስለዚህ ይሄን ደሞ በስራ ተቋራጭ በኩል ከሚቀርብ ይልቅ በእኛ በውስጥ አቅም ደሞ ቢሰራ በብዙ መልኩ ኮርፖሬሽኑ ተጠቃሚ ስለሚሆን ይሄን አስበን ቅድም ባልኩት አግባብ አንድ ትልቅ ዘመናዊ የማምረቻ የእንጨትና ብረታ ብረት ወርክሾፕ አጸድቀን ወደ ስራ መንገባበት አመት ነው የሚሆነው ማለት ነው። ስለዚህ ይሄ ከተሳካልንና መሬት ማውረድ ከቻልን በጣም በቀላል በማይባል የተቋሙን ወጪ መቀነስ የምንችልበት አቅም ላይ እንደርሳለን ብለን ነው እናስብ። ከዚህ ከእንጨትና ብረት ውጤቶችን በራስ አቅም ከማምረት በተጨማሪ የኮንክሪት ፓች ወይም የኮንክሪት ሚክሶችን እንደዚሁም የብሎኬት ማምረቻ ማዕከል እየተገነባ ነው የሚገኘው። ለምንድን ነው ወደዚህ ግንባታ ውስጥ መግባት ያስፈልገው? እሱን እናንሳ። እንግዲህ እንደምታስታውሱት የኮርፖሬሽናችን ባለፉት አመታት ወደ 12 የቤት ልማት ፕሮጀክቶች አቅዶ ወደ ተግባር የገባበት አመት ነው። አብዛኞቹን በታሰበው ጊዜ ጥራትና በጀት አጠናቀን ወደ ስራ አስገብተናል። የሚቀሩት የተወሰኑትም በ2016 እንደምናጠናቀቅና ወደ ስራ እንደምናስገባቸው ነው እምነታችን። በ2016ም እንደዚሁ ሰፋፊ የቤት ልማት ፕሮጀክቶች አስበናል። የሚተገበሩ ቤት ልማት ፕሮጀክቶች አሉንና ምንድነው ያደረግነው? ይሄን ልምዳችንን ግምት ውስጥ በመክተት ባለፉት 3 አመታት ጥናት ነው ስናደርግ የነበረው። ይሄ ኮንስትራክሽን የምንሰራቸው ኮንስትራክሽን ግንባታዎች አሁን በፈጸምነው አግባብ ልክ እንዲፈጸሙ አንዱ ቅድም ያደረግነው ሲሚንቶና አርማታ ብረት ክሪቲካል ነው ብለን ከመነሻው አስበን እያንዳንዱ ስራ ተቋራጭ በእነኚህ እቃ ገበያ መጥፋት ፕሮጀክቶቻችንን ዲሌይ እንዳያደርግ፣ በመዘግየቱ ደግሞ ለተጨማሪ ፕሮጀክት ኮስት እንዳንዳረግ በእኛ በኩል ይህን ጥንቃቄ ሰርተን ነው ውጤታማ ስራ የሰራ ነው። ስለዚህ ምንድን ያደረግነው የቅድመ አዋጭነት ጥናት አካሄድን። የዛሬ 3 ዓመት ከብረትና ከሲሚንቶ ውጭ ይሄ ኮንስትራክሽኑን የሚፈትነው ግብአት ምንድን ነው የሚለውን ነገር ለመለየት ጥናት አካሂደናል። ሶ ያ አሰስመንት ወደ የተወሰደን ይሄ አሁን እምልህ ቅድም ያነሳኸው የአርማታ ውህድ ወይንም ይሄ ኮንክሪት ሚክስ የምንለው አንዱ ክሪቲካል ልክ እንደ ሲሚንቶ እንደ ብረት ለኮንስትራክሽን ስራው በጣም ክሪቲካል አይተም እንደሆነ የተረዳ ነው። ሌላው ደግሞ ብሎኬት ነው። እዚህም እዛም በእርግጥ በየመንደሩ የሚመለሱ ብሎኬቶች ልታይ ትችላለህ። ግን ደረጃውን የጠበቀ ስታንዳርድ የሆነ ክላሱን የሚያሟላ ብሎኬት በማድረግ ረገድ በከተማ ውስጥ ያለውን የብሎኬት አምራች ሰርቬይ ብታደረግ በጣም በጣጥ የሚቆጠሩ ናቸው ያሉት። ስለዚህ ይሄ ጥናቱ ወዴት አመላከተን ማለት ነው? እጥረት እንዳለ በደንብ ወደዛ መርቶናል ማለት ነው። ስለዚህ በሰራነው ጥናት ያገኘነው ፋይንዲንግ አንደኛ፣ ሁላችሁም እንደምታስታውሱት ፕራክቲካሊም በግልጽ እንደሚታየው በአጠቃላይ ኢትዮጵያ በተለይ ደግሞ በአዲስ አበባችን እና በከተሞች ላይ ከፍተኛ የሆነ የኮንስትራክሽን እድገት አለ። ያ የኮንስትራክሽን እድገት አሁን ምል የግብአት አቅርቦት እጥረትና የዋጋ መናር ባይፈትነው ኖሮ በጣም በብዙ መሄድና ከተማው መለወጥ ይቻል ነበር ማለት ነው። ስለዚህ ጥናታችን ያመለከተው ይሄ ቡም እያረገ እያደገ የመጣውን የኮንስትራክሽን እንትን በዛው ልክ ኢኩቫለንትሊ ጎን ለጎን እሱን ሊመግብ የሚችል የግብአት አቅርቦት እጥረት እንዳለ አይተናል ማለት ነው። ሶ ከለየናቸው ውስጥ ቅድም እንዳልኩ ብረት፣ ሲሚንቶ እንዳልነው ሁሉ አንዱ የገበያው ላይ ችግር ሆኖ ያገኘ ነው ግብአት ይሄ ኮንክሪት ሚክስ እና ጥራቱን የጠበቀ ብሎኬት ነው። ሶ አንዱ እሱን ለመሸፈን እያደገ ከመጣ የኮንስትራክሽን እድገት ጋር ተያይዞ ይሄን ሊመገብ የሚችል የነኝን ሁለት ግብአቶች ማምረቻ ማዕከል መኖር አስፈላጊነቱን አመላክቶናል ማለት ነው። ሁለተኛ ተቋማችን ራሱ ቅድም እንዳልኩ እነኝን 12 ፕሮጀክቶች ጀምሮ ምናልባት ለሌሎችም አሪያ ሊሆን በሚችል ባሰብነው ጊዜ ጥራት መፈጸም ችለናል። ስለዚህ እዚህ ሀገር ላይ ደግሞ አሁን እንዳየኸው የቤት አቅርቦትና ፍላጎቱ ላይ ጋፑ በጣም ሰፊ ነው። ይህን ኃላፊነት ደግሞ እንዲወጣ በብቸኝነት የኃላፊነት የተሰጠው የእኛ ኮርፖሬሽን ብቻ ነው። ይህን ስራ ደግሞ ብቻውን ተወጥቶም አይችለው። ስለዚህ እንግዲህ አይታችሁት ከሆነ ለምሳሌ አዳዲስ ቴክኖሎጂዎችን ለሀገርም አስተዋውቀናል። አሁን ገርጂ ላይ የሰራ ነውን ይሄ ዘመናዊ መኖሪያ መንደር ብታዩ በአዲስ ቴክኖሎጂ የተሰራ ስራ ነው። ስለዚህ እንደዚህ እያደረግን ለገበያው አዳዲስ ነገር ማምጣታችን እንዳለ ሆኖ ውጤታማም ስራ መስራታችን እንዳለ ሆኖ ግን አሁንም ቅድም እንዳልኩ በሰፕላይና ደማንዱ ላይ ሰፊ ክፍተት አለ። ሶ ያን ክፍተት ደግሞ በየአመቱ እኛ የቤት ልማት አዳዲስ እቅዶች እያያዝን ነው የምንሰራው ማለት ነው። ስለዚህ አዳዲስ እቅድ ስንይዝ የምናስባቸው የቤት ልማት ፕሮጀክቶች
በግብአት እንዳይፈተኑ ከወዲሁ ተገቢውን ጥንቃቄ ማድረግ እንዳለብን አስበን ራሱ የኛ ተቋም ራሱ እንኳን ያቀዳቸውን ፕሮጀክቶች ራሱ የሚያስፈልገውን ብረት የሚያስፈልገውን ሲሚንቶ የሚያስፈልገውን ኮንክሪት ሚክስ የሚያስፈልገውን ብሎኬት እንኳን ስናስብ በእኛ ደረጃ ራሱ ፍላጎቱ ቀላል አይደለም ከፍ ያለ ፍላጎት ነው ሶ ይሄንን ነገር በሌላ ሶስተኛ ሊቀርብ ይችላል ብለን እርግጠኛ ሆነን ቁጭ ብለን ይሄን ለማት ማቀድ አንችልም ሶ ይሄን ለማት በስኬት ባሰብ ነው ዲዛይንና ጥራትና ጊዜ እንዲያልቅ ከፈለግን እኛም የራሳችንን የሚናና ድርሻ መጫወት አለብን ቀደም እንዳልኩ ገበያው ደግሞ ክፍተት እንዳለ ተረድተናል ስለዚህ የራሳችንን ፕሮጀክቶች በጊዜ ለመጨረስ በፍጥነት ለመጨረስ ይሄ ማዕከል የማምረቻ ማዕከል የሁለቱ ቤዚክ እንደሆነ ተረድተናል ማለት ነው ሌላው ያው እንደምታስታውሱት የተቋሙ አዳዲስ ቤት ልማት ላይ የገባ ነው ቤት ልማት ደግሞ እንደምታውቁት ሰፊ ፋይናንስ ይፈልጋል ስለዚህ ይሄን ፋይናንስ ደግሞ የፋይናንስ ገቢ አማራጮቻችን አሁን ላይ በአብዛኛው ዲፔንደንት የሆኑት ይሄ በመንሰራቸው ቤቶች ከመናከራየው ነባር ቤቶች አሉን አዳዲስ መንሰራቸው ቤቶች በማከራየት ነው ገቢ የምናገኘው ስለዚህ አሁን ምንልናቸው ወደ ስራ ምናስገባቸው ይሄ ኮንክሪት ሚክሱም ብሎኬቱም በአቅርቦት ላይ የምንሰራው የአርማታ ብረት ሲሚንቶም በራሱ ለዋናው ለቤት ልማት ፕሮጀክቶቻችን ለራሳችን ስራ መጠቀምና ውጤታማ እንዲሆን ስራዎቻችን አንድሱ ሆኖ ኮር ስራው ግን ደግሞ በከፍተቱ ደግሞ የኛን ካሟላን በኋላ ደግሞ ገበያው ላይ ምስቲል እነኚህን ፕሮዳክት የሚፈልጉ ከፊ ሰፊ ሆነ የገበያ ክፍተትና ሽፋን አለ ሶ እሱን ደግሞ በተመጣጣኝ ዋጋ በማቅረብ አንደኛ ለተቋማችን ራሱ ተጨማሪ ገቢ ምንጭ መሆን ይችላል ማለት ነው ሁለተኛ ደግሞ ራሱ እንደ መንግስትም ተቋም ገበያው ላይ ያለውን የገበያ ክፍተት ደግሞ የመሸፈንም ግዴታ አለብን ማለት ነው ስለዚህ ይሄ ማምረቻ ማዕከል ተሰርቶ ሲጠናቀቅ እና ወደ ሙሉት ምርት ሲገባ ለኛ ብቻ ሳይሆን ገበያው ላይ ያለውን የኮንክሪት ሚክስ እና የብሎኬት የአቅርቦት ማነቆም ራሱ በበኩሉ ይቀርፋል የሚል እምነት አለን ማለት ነው ሶ ይሄ ነው ሌላው ይሄን ስራ ስናስገባ እንግዲህ እንደኛ ቀደም ያልኳቸው መሰረታዊ ዓላማዎችን ከማሳካት ባለፈ የስራ እድል ይፈጥራል ቀላል አይደለም አሁን ይሄ ማዕከሉ የተማረ ሰው ኃይል ይፈልጋል ቀላል ቁጥር የማይባል አዳዲስ የተማሩ ሰው ኃይልን ወደ ስራ ማስገባት ያስችለናል ሁለተኛ ይሄ ማምረቻ ማዕከል በራሱ ደግሞ ጥሬ ዕቃ ይፈልጋል ሶ ይሄን ጥሬ ዕቃ ደግሞ ከጥሬ ዕቃ ጋር ተያይዞ ደግሞ ኳሪዎች ጥያቄ ያቀርበን ጥሩ መስመር ላይ ያያዙ ነው ያሉት እዛ ኳሪ ላይ ደግሞ እንደዚሁ ደግሞ ተጨማሪ ሰው ኃይል ያስፈልገናልና በአጠቃላይ የስራ እድል በመፍጠር ረገድ የመንግስትን ይሄ ፖሊሲ ስራ እድል በመፍጠር ስራ አጥነትን በመቀነስ ረገድም የበኩላችን ድርሻ እንወጣለን ብለን እንገምታለን ሁለተኛ ለዚህ ማምረቻ ማዕከል ራሱ ደግሞ የሚያስፈልጉ ጥሬ ዕቃዎች ሁሉንም በራሳችን ብቻ አይደለም እናመጣው ማለት ነውና መንግስት ባደረጃቸው የውጣት ማህበራት በኩል ግብይትን በመፈጸም የገበያ ትስስርን በመፍጠር ረገድ ሚናው የጎላ ነው ሶስቱን እንወጣለን ብለን እናስባለን በአጠቃላይ ጥናታችንን የሚያመላክተው ነባራዊ ሁኔታም የሚነግረን ይሄ ማምረቻ ማዕከል ሪሊ ባሰብነው ልክ ተጠናቆ ወደ ስራ ሲገባ ተቋሙንም አጠቃላይ ደግሞ አገሪቱ ላይ የሚታየውንም የኮንስትራክሽን ግብአት ክፍተት ትርጉም ባለው መልኩ ያግዛል ይደግፋል ለተቋሙም ደግሞ የራሱን የቤት ልማት ፕሮጀክቶች ጥገናዎች በመደገፍ ውጪ ደግሞ ተጨማሪ የገበያ አማራጭ በመሆን የተቋሙን የፋይናንስ አቅም በማሳደግ ተጨማሪ የቤት ልማት ስራዎች እንድንሰራ ራሱ ትልቅ አቅም ይፈጥርልናል ብለን ነው እናስበውና ሶ ወደዚህ ስራ ስንገባ እንዳልኩ በጥናት ላይ ተመስርተን ነባራዊ ገበያው ፍላጎቱን በደንብ አሰስመንት ሰርተን በዚህ ምክንያት ነው ወደዚህ ስራ የገባነው ውጤታማም እንደሚሆን በ100% እርግጠኞች ነው ይሄ ማከል የተቋሙ ሊያከናውናቸው የሚያስባቸውን የቤት ልማት ፍላጎቶችን የሚምላሽ የሚሰጡ የኮንክሪት ሚክስና የብሎኬት ማምረት አቅም ይዟል ወረቀት ይዟል ከዚህ ሲያልፍ ደግሞ ማርኬቱ ላይ ያለውን ክፍተት ለመሙላት ለመሸፈን እቅድ እንዳለው አንስተውልኛል በዚህ ልክ ትልቅ ራይዞት እየተገነባ ያለ ማከል ከሆነ ምን ያለው የማምረት አቅም ሁለቱንም የኮንክሪት ሚክስ ነው የብሎኬቱ ነው ጥሩ ጥያቄ ያነሳው እንግዲህ ይሄ በነገራችን ላይ ማሽኖቹ በጣም ዘመናዊ ማሽኖች ናቸው ከቱርክ ሀገር ነው ተገዝተው የመጡት የብሎኬት ማምረቻ ማሽኑ በቀን 8 ሰዓት ቢሰራ እንኳን ብለን ብናስብ ወደ 25000 የተለያየ አይነት የብሎኬት ምርቶችን ማምረት ይችላል። ሁለት ሺፍት እንኳን ይሰራል ብለን ብናስብ ወደ 50000 ዩኒት ማምረት ይችላል ማለት ነው። ስለዚህ በአንድ አመት ውስጥ ወደ
14.4 ሚሊዮን ብሎኬት ማምረት ይችላል ማለት ነው። ካፓሲቲው ትልቅ ነው። ይሄን በገንዘብ ስንተምነው ወደ 580 ሚሊዮን ገቢ ሊያስገኝልን የሚችል ነው። የኮንክሪት ሚክሱን ደግሞ ስንወስድ 200 ሜትር ኪዩብ የተለያየ አይነት ኮንክሪት ሚክስ ታይፖች አሉ። አታን አቨሬጅ 200 ሜትር ኪዩብ የሆነ ኮንክሪት ሚክስ ማምረት ይችላል። በአመት ውስጥ ወደ 470 ሺህ ሜትር ኪዩብ ኮንክሪት ሚክስ ያመርታል ማለት ነው። ይሄ ዝም ብለን በጣም ሬላቲቭ በሆነ መሸጫ ዋጋ ብናሰራው ወደ በአመት ወደ 5.8 ቢሊዮን ብር ገቢ ማስገኘት የሚችል ነው። ስለዚህ ኦን ይሎን እነኚህ ሁለቱ የብሎኬቱና ኮንክሪት ሚክሱ በራሱ በአመት ወደ 6.3 ቢሊዮን ገቢ ለተቋሙ ያስገኛሉ ማለት ነው። ይሄ እንግዲህ እንዳልኩ ገቢያውን ያለውን ክፍተት ከመሸፈን በተጨማሪ ይሄን ያህል ተጨማሪ የፋይናንስ አቅም መሆን ይችላል ማለት ነው። እና ካፓሲቲያቸው ይሄ ነው። እኛ አሁን ለምሳሌ በ2016 በጀት ዓመት ያው አሁን አብዛኛውን የሲቪል ወርክ ተራ እየጨረስን ማሽኖቹን የምንተክልበት የሙከራ ምርት የምናደርግበትና ወደ በዚህኛ በ2016 ከአጋማሽ ጀምሮ ፌዝ ባይ ፌዝ ማሽኖቹን ወደ ሙሉ ምርት የምናስገባበት ዓመት ነው ብለን ነው የምናስበው። ስለዚህ በ2016 እንኳን እኛ የምናስበው ወደ 3.6 ሚሊዮን ብሎኬት በዚህ ማሽን እናመርታለን ብለን እቅድ ይዘናል። ወደ 140 ሺህ ሜትር ኪዩብ ኮንክሪት ሚክስ እናመርታለን ብለን አስበን በአጠቃላይ በ2016 በጀት ዓመት ራሱ ከነኚህ ሁለት ማምረቻ ማሽኖች ራሱ ወደ 1.3 ቢሊዮን ሽያጭ እቅድ ይዘናል ማለት ነው። እና ይሄ እንግዲህ ቅድም መግቢያ ላይ ጠይቀኸኝ ለምሳሌ 212 ነበረ አጠቃላይ የዘርፋችን አቅርቦትና ሽያጭ አፈጻጸም እና ይሄ ማሽን ደግሞ ሲገባ እንግዲህ ያስበው ሁለቱ ማሽኖች ብቻ ራሱ እንኳን በዚህ በ2016 ላይ ወደ 1.3 ቢሊዮን ነው የተሰበው ማለት ነው። እና ምን ያህል እንትናችንን የፋይናንስ አፈጻጸማችንን እንደሚለውጠው ነው። እና የዚህ ደግሞ ሪተርን ዞሮ ዞሮ ወዴት ነው የሚውለው? መልሶ ወደ ሃውሲንግ ልማት ነው የሚውለው። እና ትልቅ ትልቅ ተቋሙን በአቅርቦት ረገድ ወደ ትልቅ ደረጃ የሚያደርሰው የማምረቻ ማዕከል ነው። እና እሱንም አስበን በጣም ብዙ ስራዎችን እየሰራን የምንገኝበት ሰዓት ላይ ነው ያለ ነው። 2016 ወደ ማምረት ይገባል ብለውኛል። አሁን ስናነሳ ግን እንደው በደንብ እንዲያወሩኝ ስለፈለግኩኝ ነው። አሁን ላይ ያለው አፈጻጸሙ ምን ደረጃ ላይ ይገኛል? ይሄ ማዕከል ግንባታው አጠቃላይ ሙሉ ለሙሉ ተጠናቆ በሙሉ አቁሙ ማምረት የኮንክሪት ሚክሱንም የብሎኬቱንም የሚገባው መቼ ነው? እንግዲህ ይሄ ማምረቻ ማዕከል ኦልሞስት ከአዲስ አበባ አስተዳደር ተገቢውን ጥያቄ አቅርበን ወደ 32000 ሜትር ስኩዌር ቦታ አግኝተናል። እዛ ቦታ ላይ ነው የሚያርፈው። ሰፊ የማምረቻ ማዕከል ነው። ስራውን በተመለከተ እንግዲህ በአዲስ አበባ ዩኒቨርሲቲ አማካሪነት ኮንትራክተር መረጣም ተካሂዶ ስራዎች ተጀምረዋል። ማሽኖቹ አሁን ላይ ኦልሞስት ከሞላ ጎደል ተጠናቀው ግዢያቸው አልቆ ከቱርክ ተጠናቀው ገብተው እጃችን ሳይት ላይ ነው የሚገኙት። ኦልሞስት ሁለቱም የብሎኬቱም የኮንክሪት ሚክሱ ማምረቻዎች ሳይት ላይ ደርሰዋል። ሲቪል ወርክ ስራዎች ተጀምረዋል ሳይቱ ላይ እና አሁን ከረንትሊ ያለበት ስታተስ ከዚህ ከማሽነሪዎች የሚተከሉበት የመሰረት ግንባታ ስራ ጋር ተያይዞ እና ከአጥር ስራ ጋር ተያይዞ ኦልሞስት የአፈርና የድንጋይ ቁፋሮ ስራ ሙሉ ለሙሉ ያጠናቀቅንበት ሁኔታ ላይ ያለው የብሎኬት ማምረቻ ማሽኑ የመሰረተ ግንባታ ስራው ተጠናቆ ሙሉ ለሙሉ አልቋል። የኮንክሪት ባቺንጉን እንጨርስ ብለን ነው እንጂ ባለሙያዎች ከቱርክ ቢመጡ አሁን ብሎኬት ማሽኑ እጃችን ላይ ያለ በተቀመጠለት የፋውንዴሽን ቦታ ላይ መትከል መጀመር ይቻል ነበር ማለት ነው። እሱ እዛ ላይ ነው ያለው። የኮንክሪት ሚክሱ ኦልሞስት የመሰረት ግንባታውን ለመስራት የሚያስችሉ የቁፋሮ የብረትና የፎርምወርክ ስራዎች ተገባደው አልቀዋል። ወደ 50% ደረጃ ላይ ደርሷል። በቅርብ ቀናት ውስጥ ልክ እንደ ብሎኬቱ ማምረቻ ሁሉ የዚህንም የፋውንዴሽን ስራ እንጨርሳለን ብለን ነው የምናምነው። ሌላው ያው ሳይዞ ቅድም ያልኩ ወደ 32000 ስኩዌር ካሬ ሜትር ቦታ ነው። ሰፊ ነው። ትላልቅ ንብረት ነው እዛ ቦታው ላይ የምናሳርፈው። ዙሪያውን መታጠር አለበት። የአጥር ስራውን በተመለከተ እስካሁን ባለን አሰስመንት ወደ 800 ሜትር የሚሆን የአጥር ስራ እንግዲህ ቁፋሮ ሊን ኮንክሪት ስራው፣ የመሰረት ግንብ ስራው፣ የብሎኬት ስራው እነኚህ በሙሉ ተጠናቆ 800 ሜትር የሚሆን የአጥር ስራው አልቋል ማለት ነው። የውስጥ ለውስጥ መንገድ ስራ ወደ
30% ተጠናቋል። የብሉኬት ማምረቻው ምርቶች የሚቀመጡበት የብሉኬት ማጋዘን ሙስ ሼድ ስራዎች ጥሩ ደረጃ ላይ ነው ያሉት። ስለዚህ በአጠቃላይ ግምታችን ሄደንም ሳይት ላይ ባረጋግጥ ነው አጠቃላይ የግምባታው ስራው አሁን ላይ ወደ 65% ደርሷል። ስለዚህ በእኛ አመት አሁን ሲክረምቱ የተተካከለ ከመጣ እሱ አስቸግረው ነው እንጂ ከዚህ መሻል አፈጻጸም ሊኖረን ነው አስበን እየተንቀሳቀስን የነበረው። ዞሮ ዞሮ እስከ ጥቅም 30 ባለው ሁሉንም ስራዎች አጠናቀቀ ኢንክሉዲንግ የማሽን ተከላ ስራውን እናጠናቀቀልን ብለን ነው እናስበው። ሶ በዚህ ሳቤ ቅድም ላነሳልኝ ጥያቄ እስከ ጥቅምት 30 2016 የብሉኬት ማምረቻ ማሽኑ ሙሉ ለሙሉ ተከላውን ጨርሰን የሙከራ ምርት አምርተን ወደ ሙሉ ማምረት ስራ እናስገባለን ብለን ነው እናስበው። የኮንክሪት ባሽንጉን ማሽን ተከላውን እንጨርሰና ግን እሱ ተያያዥ ደግሞ ደጋፊ ማሽኖች እንደዚሁ የከውጭ የሚመጡ አሉ። ኤልሲ ተከፍቶ ሂደት ላይ ነው ያለው እሱ ትንሽ የራሱ ጊዜ ወስደና አስበን ግን እንደዛም ቢሆን እሱን ደግሞ ጥር ወር ላይ 2016 እሱንም ተከላውን ጨርሰን ሙከራ ምርት ጨርሰን ከጥር ወር ጀምሮ ወደ ስራ እናስገባለን ብለን እናስባለን ማለት ነው። ስለዚህ በአጠቃላይ በ2016 አንደኛው ማሽን ጥቅም 30 ጀምሮ ወደ ስራ እናስገባለን። ኮንክሪት ሚክሱን ጥር ወር መጨረሻ አካባቢ ወደ ስራ አስገብተን ቀደም ባነሳው ከአጋባ በ2016 ወደ 3.6 ሚሊዮን ብሉኬት ማምረት አለብን ብለን አቅደን እየተንቀሳቀስን ነው። ወደ 140 ሺህ የሚገመት ሜትር ኮንክሪት ሚክስ ደግሞ እናመርታለን ብለን አስበን ይሄንን ማገናዘበው መልኩ ስራዎችን እየሰራን ነው የምንገኘው ማለት ነውና ዞሮ ዞሮ 2016 ላይ ሁሉ ነገር ጨርሰን ወደ ትግበራ እናገባዋለን። ከ2017 ጀምሮ ደግሞ ቀደም ያልኩናት ፉል ካፓሲቲ ያስመረተን በሙሉ አቅሙ የሚሰራበት አመት ነው የሚሆነው። ዞሮ ዞሮ በ2016 ወደ ስራ እናስገባዋለን ብለን ነው የምናስበው። ይሄ ሁሉ ነገር እጃችሁ ላይ መግባት ሲጀምር ኮንክሪት ሚክሱም ብሎኬቱ መታሰቧቸው የቤት ልማት ፕሮጀክቶቻችሁ በምን ያህል ፍጥነት እንዲጓዙ ያግዛል? ምንድነው የሚጨምራላችሁ? ይሄ በጣም በብዙ መልኩ የግንባታ ፍጥነታችንን ይጨምራል። ምክንያቱም ቀደም እንዳልኩ እንግዲህ አንድ ኮንስትራክሽን ስኬት ከሚለካባቸው ነገሮች አንዱ የአቅርቦት ጉዳይ ነው በዚህ ከነገሩ። ስለዚህ አቅርቦት ላይ ለምሳሌ አንድ ግንባታ ከፊኒሺንግ ማቴሪያል ውጪ ለግንባታው ማለቅ ወሳኝ ናቸው የሚባሉት ሲሚንቶ፣ አርማታ ብረት፣ አሁንም ለይ አርማታ ብረቱ ወድ ኮንክሪት ሚክስ እና ብሉኬት ናቸው ማለት ነው። ሶ አሁን ወዴት እየሄደ ነው ማለት ነው ይሄ ተቋም? እነኚህን አራት ነገሮች በራሱ ማቅረብ አርማታ ሲሚንቶና አርማታ ብረት ከዚህ በፊትም እያቀረብን ነው እስካሁን ባለው አፈጻጸም። ስለዚህ እነኚህን አዳዲስ ፋብሪካዎች ደግሞ ወደ ስራ ስናስገባ ደግሞ ሁለቱን ሌላ ተጨማሪ ቤዚክ ኮንስትራክሽን አይተም ወደ ስራ አስገባን ማለት ነው። በእኛ በኩል ማቅረብ እንችላለን ማለት ነው። ስለዚህ ዝም ብለህ አንተ ራሱ ኢማጂን ስታረጋው አንድ ህንጻ ከፊኒሺንግ በመለስ የሚያስፈልጉ ተቃዎች ዋናዎቹ እነኛ አራቱ ናቸው ማለት ነው። አርማታ ብረት፣ ሲሚንቶ፣ የኮንክሪት ሚክስ ወድና ብሉኬት ነው ማለት ነው። ከዛ ውጪ ያለው ቃ ቀድመ ፋይናንስን ሬዲ ከሆን በገበያ ላይ ወርከ ውጪ ደም ታስመጣው ነው የሚሆነው ማለት ነው። ስለዚህ እነኚህ ነገር ካለ ኦልሞስት የህንጻውን ስኬለተን ስትራክቸርን ጨምሮ ብሉኬትን ጨምረ ልስንን ጨምረ ኦልሞስት ህንጻውን ጨረስከው ብሎ ከፊኒሺንግ ማቴሪያልስ ውጪ ያለውን ነገር አንተ በማቅረብ ጨረስክ ማለት ነው። እና ይሄ ሲሆን እንግዲህ ኢማጂን ማድረግ ይቻላል ማለት ነው ስራው እንዴት በፍጥነት ምክንያቱም እነኛ አራቱ ቃዎች በአንተ የሚቀርቡስ ከሆኑ ድረስ ከዛ በኋላ ያለው ኮንትራክተሩ ይዞ የሚመጣው ማለት ውቀቱን አይደል የራሱን ለመስሪያ የሚያስፈልጉትን ማሽኖችና ሰው ኃይሉን ነው ይዞ የሚመጣው ማለት ነው። ስለዚህ ይሄ ደግሞ ማንኛውም ኮንትራክተር አይቸግረውም። በዚህ አይደለም የተፈተነው ፕራክቲካሊ። ስለዚህ ኮንትራክተር አሁን እየተፈተነ ያለው እነኚህን የግብዓት ገበያው ላይ በፈለገው ዋጋና በፈለገው ጊዜ የማግኘት ችግር ነው እንጂ አሁን አብዛኛው ኮንትራክተር እየተፈተነ ያለው የትኛውም ኮንትራክተር በሰው ኃይል በማሽነሪ አይደለም አሁን ክሪቲካል እየተፈተነ ያለው። እኛ ደግሞ እነዚህን አራት ቤዚክ ነገሮች በተቋም ደረጃ ማቅረብ ቻልን ማለት ቅድም ባነሳው አግባብ ፕሮጀክቶቻችንን በፍጥነት ለመጨረስ በጣም ትልቅ አቅም ነው የሚሰጠንና ይሄ ምንም ጥርጥር የለውም። በቃ ሞስት የመፈጸም አቅማችንን አሁን ካለን የተሻለ አፈጻጸም በጣም ባይፋር የሚያሳድገውና ጥሩ ውጤታማ ስራ መስራት የምንችልበትን እድል ይሰጠናል። ለእኛም ብቻ ሳይሆን ሌሎች የመንግስት ተቋማት በዚህ አይነት በግብዓት አቅርቦት እየተፈተኑ ላሉ የመንግስት ፕሮጀክቶች የመንግስት ተቋማትም ራሱ
አቅም እንሆናለን ብለን ነው የምናስበው። ከኛም አልፈን ማገዝ መደገፍ ያለብንን የመንግስት ተቋማት የመንግስት ፕሮጀክቶች ራሱ ይሄ አሁን ያቋቋምነው ማዕከል ትልቅ ሪሊፍ ይሰጣል ብለን ነው የምናምነው እና ውጤታማ ስራ እና ውጤታማ ነገርም እንፈጽምበታለን የሚል 100% እርግጠኛ ሆኜ መናገር ይችላል። በጣም ጥሩ። ግብአት ይነሳል እዚህ ጉዳይ ጋር የኮንክሪት ብረትና ያው አርማታን ብሎኬቱንም ለማምረት ሲሚንቶ ያስፈልጋል። ከየት እናመጣለን ብላችሁ አሰባችሁ? ምናልባት አሁን ማርኬቱ ላይ እነዚህ ነገሮች በጣም ስለሚፈትኑ ነው። እናንተ ሀሳብ ምንድን ነው? በታሰበው ልክ ውጤታማ ሆናችሁ ለመጓዝ? እውነት ነው ያነሳቸው ኮንሰርኖች ትክክል ናቸው። ይሄን ስራ ለመስራት ለሚያስብም ሰው ክሪቲካሊ ማሰብ ያለበት ጉዳዮች ናቸው። እንግዲህ አሁን ኮንክሪት ሚክሱን አሁን ብንወስድ ለኮንክሪት ሚክሱ ቤዚክ የሚባሉት ጥሬ ቃዎች ሲሚንቶ፣ ነጭ አሸዋና ጠጠር ነው። ወይራስ ደግሞ ለብሎኬቱ ስንመጣ ደግሞ ሲሚንቶ፣ ነጭ አሸዋ፣ በተለምዶ የሬዳሽ የምንለው ቀይ አሸዋ፣ ፑሚስ እና ደቃቅ ጠጠር ያስፈልገዋል። ስለዚህ እነኚህ ግብአቶች የተሟሉ ከሆኑ ነው ቅድም ባነሳሁት አግባብ እነኚህ ሁለቱም ማምረቻ ማሽኖች ውጤታማ ስራ መስራት የሚችሉት ማለት ነው። ስለዚህ እንግዲህ ግብአቶቹን ስለያቸው እንግዲህ ምን አሉ ማለት ነው? ሲሚንቶ አለ፣ አሸዋ አለ፣ ፑሚስ አለ ማለት ነው፣ ቤዚክ ግብአቱ ማለት ነው። ስለዚህ ይሄን በተመለከተ ሲሚንቶን በተመለከተ ጥሩነቱ ቀደም ሲል የተገነባ ሬፑቴሽን አለ ከታወቁ አገር ውስጥ ከታወቁ አምራቾች ያው የኛን ቤት ልማት ፕሮጀክቶች በማሳወቅ በማሳየት የዚህ ልማት ፓርትነር ሆነው ከኛ ጋር የሚሰሩ የሀገር ውስጥ ትላልቅ አምራቾች የሲሚንቶ አምራቾች ጋር ይሄንኑ አላማችንን አሳውቀን ላለፉት 4-5 ዓመታት ከነሱ ጋር ስሙዝ የሆነ ስራ እየሰራን ያለን። ስለዚህ ለዚህም ለሁለቱም አምራቻ ማሽኖች የሚያስፈልገውን ሲሚንቶ ቀደም ሲል በገነባ ነው የስራ ግንኙነትና በፈጠርነው ሬፑቴሽን ያው እሱን አስቀጥለን በዛ አግባብ ግብአቱን እናሟላለን ብለን ነው የምናስበው። ሌላው ክሪቲካል ነገር እንግዲህ የሚያጋጥመን ፑሚስ እና የድንጋይ ካባ ያስፈልገናል፣ ኳሪዎች ያስፈልጉናል። ምክንያቱም ጠጠር ለማምረት የድንጋይ ኳሪ ያስፈልገናል፣ ብሎኬት ለማምረት ደግሞ ፑሚስ በጣም ክሪቲካል ኤለመንት ነው። ስለዚህ እንደ አጋጣሚ ደግሞ እነኚህን ሁለት ኤለመንቶች ፑሚስና ጠጠሩን ለኦሮሚያ ክልላዊ መንግስት ጥያቄያችንን አቅርበን ጥሩ ደረጃ ላይ ነው ያለው ኬዙ ማለት ነው። የፑሚስ ካባም የድንጋይ ካባም እንዲሰጠን አቅርበናል። ካባዎቹን ከሞላ ጎደል አውቀን ቦታው ተሰጥቶን አንዳንዶቹ ላይ የኢንቫይሮንመንታል ኢምፓክት አሰስመንት ጥናት አስጠንተን አቅርበናል፣ ይሁንታ አግኝተናል። ስለዚህ በቅርብ ጊዜያት ውስጥ በጣም ባጠረ ጊዜ እነኚህን ኳሪ ካባዎች ከኦሮሚያ ክልላዊ መንግስት እናገኛለን ብለን ነው የምናስበው። ይሄ ከተሳካልን ትልቅ ሰክሰስ ነው ማለት ነው። ሁለቱም ቤዚክ ጥሬ እቃዎች በራሳችን ማምረት ከቻልን እና በራሳችን ለእነኚህ ማምረቻዎች ማቅረብ ከቻልን በተለይ ለገበያ በሚቀርበው ለእኛም ፕሮጀክቶች በምናቀርበው የፕሮዳክሽን ኮስት ላይ ትልቅ ኢምፓክት አለው ማለት ነው። እነኚህ ግብአት ከግዢ ይልቅ በራስ ማምረት ቢቻል በጣም ውጭ ቆጣቢ በሆነ መልኩ ማምረትና ለራስ ማቅረብ ሲቻል ስለዚህ ገበያ ላይ ያለውን ይሄ ራሱ በጣም የተረባበሸና መረጋጋት ያልቻለውን የግብአት እንትን በጣም በተሻለ ዋጋ ለማምረትም ለራሳችንም ሆነ ለገበያው ስናቀርብ ሬላቲቭሊ ኮምፒቲቲቭ በሆነና አዋጭ በሆነ ብዙም ባልተጋነነ ዋጋ የማቅረብ እድል ይሰጠናል እና እሱን አስበን ከክልሉ መንግስት ጋር ጥሩ እንቅስቃሴ እያደረግን ነው። በዚህ አጋጣሚ ይሄን ፋሲሊቴት እያደረጉ ላሉ እና እየሰሩ ላሉ የኦሮሚያ ክልላዊ መንግስት ቢሮዎችን ላመሰግን እፈልጋለሁ። ሌላው ሁለተኛው እንግዲህ ነጭ አሸዋና ቀይ አሸዋ የሚባለው ነው። ይሄን ደግሞ በተመለከተ ኦሮሚያ ክልል ላይ የተደራጁ ይሄን ስራ በመስራት የታወቁ የወጣት ማህበራት አሉ። ከነሱ ጋር ንግግር ጀምረናል። ሰው ከነሱ ጋር የገበያ ትስስር በመፍጠር ለነሱም አንድ ማርኬት ነው፣ የስራ እድል መፍጠር ነው። ሰው ይሄን በተመለከተ ከነሱ ጋርም ግንኙነት እየፈጠርን ያለ ነው። ሶ በዛ አግባብ ይሄን ግብአት እናሟላለን ብለን እናስባለን። ሶ እነኚህ ደሞ ነገሮች በደንብ መሬት ላይ ወርደው ወደኛ ስም ዞሮ ፉል ካፓሲቲ አምርተን ለፕሮዳክሽኑ ማዕከሉ ማቅረብ እስከምንችል ድረስ ደግሞ ክፍተት እንዳይፈጠር ያሰብነው ምንድን ነው፣ ፎር ቴምፖራሪ ቤዝስ ለአጭር ጊዜ በግዢ ግብአቱን በማሟላት በምንም ታምር የማምረቻ ማዕከሉ ማሽኑ ተተክሎ የሙከራ ምርቱ ውጤታማ እስከሆነ ድረስ
በነኚ ይሄን ሂደስ ከመንጨረስ ድረስ አናቆመው ማምረሻ ማከሉ ስለዚህ ሁለተኛው ፕላን ቢ ቀድመን ተዘጋጅተን በግዢ በመሸፈን ያን ሂደስ ከመንጨረስ ድረስ እነኛን የጀመርናቸውን ኳሪዎች ወድጃችን አስገብተን ከወጣት ማህበራት ጋር ያለውን የግብይት ስር ፋይናላይዝ አድርገን ወደ ስራ እስከምን ገባ ድረስ ያለቻውን ክፍተት በግዢ በማሟላት ወደ ቶሎ ወደ ማምረት አቀምን ገባለን ብለን ነው እናስበውና እንዳነሳው ትልክል ነው ይሄን ነገር سنናስብ የጥሬጋ ገባቱንም አብረን ማሰብ አለብን ሶስቱን ቀድመን አስበን ጥሩ ደረጃ ላይ ደርሰናልና ኦልሞስት ወደ ማጠናቀቂያ ምራፍ ላይ ነው ያለነው ስለዚህ ብዙም ሳንቸጋገር ወደ ማምረቱ ስራ እንገባለን ብለን እናስባለን የተሰሳ ኮንሰርን ግን ትከከል ለማለት ያለ በጣም ጥሩ እኔ ጥያቄዎችን ጨርሻለሁ ግን አንተ ባታነሳው ባነሳናቸው ለጥቦሽ ላይ መናገር ማለት ፈልጋለሁ የሚሉት ነገር ካለ ድል ልስጦት እንግዲህ ያው የኛ ኮርፖሬሽን ሰፋፊ የቤት ልማት ስራዎችን አቀደን ቀደም ባሉ አመታትም ሰርተን መሬት ማውረድ ይችላል መፈጸም ይችላል ይሄ አንዱ ስኬታችን ነው በቀጣይ አመታትም ይሄን ስራ እናስቀጥላለን ለዚህ ነው ይሄን ስራ ስናስቀጥል በውጤት ለማጠናቀቅ እንድንችል እሱ ሊያግዙ የሚስሉ ስራዎችንም ያው ጎን ለጎን እያሰብን እየሰራን ያለነውና ይሄ ስራ ፋይናንስ ይፈልጋል የሊደርሺፕ ኮሚትመንት ይፈልጋል ያጠቃላይ የሰራተኛውን ኮሚትመንት ይፈልጋልና በአጠቃላይ ደግሞ እንዳገር ደረጃ ስናየው ደግሞ አሁንም በቤት አቅርቦት ላይ ቀድም እንዳልኩት ትልቅ ክፍተት አለ ሰው የሁሉም ሰው ጥረት ይፈልጋል ማለት ነው ይሄ በዚህ ኮርፖሬሽን ብቻ ተፈጽሞ የሚያልቅ ስራ አይደለም ስለዚህ ብዙ ስቴክሆልደር የግሉን የሌሎች የመንግስት ተቋማትን የክልል መንግስታትን የብዙ ሰውን ኢንተርቬንሽን ትብብርና ገዛ ይፈልጋል ይሄ ስራና ሶ ሁላችንም ተባብረን በተለይ በከተማው የሚታየው የቤት አቅርቦት ክፍተት ተደጋግፈን ሁላችንም የየራሳችንን እንዳቅማችን የቤት ልማት ፕሮግራም ነድፈን መተግበር ከቻልን ይሄ ለህዝባችንም ትልቅ ስኬት ነው ብዬ ነው ማስበውና ለኮርፖሬሽን ደግሞ ትልቅ ኃላፊነት ነው የጣለበት በብቸኝነትም ይሄን ኃላፊነት ለማሳካት የታተረ ያለ ተቋም ነውና በተለይ ይሄን ስራ ለመስራት ፋይናንስ ያስፈልጋል የውጭ ምንዛሪ ያስፈልጋል እና የብዙ ስቴክሆልደርስ የተቋማት እገዛና ድጋፍ ያስፈልጋልና ሰው የሚመለከታቸው ተቋማት ይሄን ግምት ውስጥ ከተው አገልግሎታቸውን ድጋፋቸውን እና ሰፖርታቸውን በፈለግን ጊዜ በቀናነት ምላሽ እንዲሰጡን በዚያ አጋጣሚ ጥሬን ማቅረብ ፈልጋለሁ እኛ ግን አጠቃላይ እንደ ቲም ሰራተኛው ቦርዱን ማኔጅመንቱን ጨምሮ ግን በዚህ በ2016 ያሰብነው እና ያቀርነው ለመፈጸምና ለመተግበር በቁርጠኝነት ዝግጅታችን አጠናቀን የተሻለ ስራ ለመስራት ዝግጁ ሆነን እየጠበቅን ነው እንደ እግዚአብሔር ፈቃድም እንሰራለን እንፈጽማለን ብለን እናስባለን ያለኝ መልእክት ይሄ ነው እጅግ አድርጌ አመሰግናለሁ ለመጣው በፌደራል ቤቶች ኮርፖሬሽን የኮንስትራክሽን ግብአት አቅርቦት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ፋንታሁን ሀጎስ ለነበረን ቆይታ ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ ለመጣው አመሰግናለሁ ተመልካቾቻችን ከፌደራል ቤቶች ኮርፖሬሽን በተለይም ከዚህ ከግንባታው ዘርፍ ጋር በተያያዘ ኮርፖሬሽኑ ምን እየሰራ ነው የሚለውን ጉዳይ በተመለከተ ነበር በስፋት በዝርዝር ወደ እናንተ ያደረስነው ስለተከታተላችሁና አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን ሰላም